አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ መስከረም 3 በዚች ቀን የከበረ አባት ሊቀ ጳጳሳት አባ ዲዮናሲዮስ ከተሾመ በሁለተኛው ዓመት በእስክንድርያ ከተማ የኤጲስቆጶሳት የአንድነት ጉባኤ ተደረገ። ይህ ጉባኤ የሆነው ነፍስ ከሥጋዋ ጋር ትሞታለች በዕለተ ትንሣኤም ከሥጋዋ ጋር አብራ ትነሳለች ስለሚሉ ክፎች በአረቢያ አገር ስለተነሱ ሰዎች ነው። እነርሱም ለከፋችና ብልሹ ለሆነች ሃይማኖታቸው የፈጠራ ድርሰትን ደርሰው በእስክንድርያ ከተማ ወደሚኖሩ ሰዎች ላኩ። አባታችን ሊቀ ጳጳሳት አባ ዲዮናሲዮስም ይህን ነገር በሰማ ጊዜ እጅግ አዘነ። ከዚህ ከክፉ ሥራም እንዲመለሱ አስተማራቸው ገሰጻቸውም። እነርሱ ግን አልሰሙትም አልተመለሱም። ስለዚህ በእነርሱ ላይ ይህን ጉባኤ ሰብስቦ ተከራከራቸው። ስህተታቸውንም ገልጾ አስረዳቸው። እነርሱ ግን ሰይጣን አሳውሯቸዋልና ተጸጽተው አልተመለሱም። ይህም ጉባኤ ረግሞ ከቤተ ክርስቲያን አንድነት ለይቶ አሳደዳቸው። ይህም አባት ዲዮናሲዮስ ስለ እርሳቸው ድርሳናትን ደረሰ። በውስጣቸውም እንዲህ የሚል እንጂ በቸርነቱ ስጦታ ውስጥ የእግዚአብሔር ፍቅር የጎላ የተረዳ ሆነ። ነፍስ ረቂቅ ስለ ሆነች እንደ መላእክት በሕይወት እንድትኖር እንጂ እንዳትሞት እንዳትጠፋ ማድረጉ ነው። ከሥጋዋም በምትወጣ ጊዜ ስለ በጎ ሥራዋ እንደሚገባት መጠን ወደ ሕይወት ቦታዋ ይወስዷታል፣ ወይም እንደ ሥራዋ ክፉነት ወደ ሥቃይ ይወስዷታል። በትንሣኤ ቀንም ንቃ ሟቲ ተብሎ አዋጅ ሲነገር በፈጣሪያቸው ትእዛዝ የሙታን በድኖች ሲነሱ ነፍሳት እንዲህ ሆናሉ። እያንዳንዲቱ ነፍስ ከሥጋዋ ተዋህዳ አብራ ትነሳለች። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን አባቶቻችን ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለም አሜን። በዚህች ቀን የገዳመ ሲያት አባ ሙሴ አረፈ። ይህም ቅዱስ ከመነኮሰ ጀምሮ ዓለምን ትቶ ከበረሃ ገብቶ በጾም በጸሎት በመጠመር ተጋደለ። እግዚአብሔር ዘይቶንና የተምር አትክልት ያለባትን የአትክልት ቦታ በማየት ልቡን ብሩህ እስካደረገለት ድረስ በወሩ መባቻም ከዘንባባ እንጨትና ከዘይቶን የወደቀውን ፍሬ ወስዶ ይበላል። ምግቡም ታናሽ ወፍ በሚመገበው መጠን ልክ ነው። ልብሱም ከዘንባባ ቅጠል የተሠራ ሰሌን ነው። ስለዚህ ለሚያስጨንቅ ለክረምት ቅዝቃዜና ለበጋ ቃጠሎ የተጋለጠ ከዚህም ጋር በጾምና በጸሎት የተጠመደ ነው። ነገር ግን መጻሕፍትን የሚያውቅ አይደለም። የዱር አራዊትም በየወገናቸው ወደ እርሱ ይመጡ ነበር፣ እርሱም ያረጋጋቸዋል። የጸሎት ጊዜም ሲደርስ በእጁ ሲጠቅሳቸው ይሄዳሉ። ድርቅ የሆነ እንደሆነም ሊያነጋግሩት እንደሚሹ ሆነው መጥተው በፊቱ ይቆማሉ። እርሱም የሚሹትን በመንፈስ ቅዱስ አውቆ በጸሎቱ ዝናብን ያወርድላቸዋል። እንዲሁም እያደረገ ከእርሳቸው ጋር 45 ዓመት ኖረ። ሰይጣንም ቀናበት። ዘመኑ ባለፈና እጅግ ባረጀ ሽማግሌ አምሳል በጥቂት በጥቂት ሲያዘግም ከበዓት ውስጥ ሆኖ አየው። ለዚህ ቅዱስ አባ ሙሴም ገዳማዊ መናኒ መስሎት ወደ እርሱ ሂዶ አምጥቶ ወደ በዓቱ አስገባው። አራዊት ግን በሽማግሌ የተመሰለውን ሰይጣን ባዩት ጊዜ ከእርሱ ሸሹ። ከዚህ በኋላ አባ ሙሴን አገሩንና ሃይማኖቱን ጠየቀው። እርሱም ሁሉን ነገረው። ደግሞ አባ ሙሴ ኑሮ እንዴት እንደሆነ ሽማግሌውን ጠየቀው። በሽማግሌ የተመሰለ ሰይጣንም እንዲህ ብሎ መለሰለት፣ እኔ በዓለም ኃጢአት በመሥራት ብዙ ዘመናት ኖርኩ። አንዲት ሴት ልጅንም ወለድኩ። ከዚያም የዓለምን ኃላፊነትና ጠፊነት አሰብኩ። ከዓለምም ወጥቼ በበረሃ ውስጥ 40 ዓመት ኖርኩ። ልጄን ያገባት እንደሌለ ባሰብኩ ጊዜ በዚህ ነገር ምክንያት ወደ አንተ መጣው። ከአንተ በቀር የሚያገባት የለምና በሞትኩም ጊዜ የምትቀብረኛ አንተነ። ብዙ ስፍራዎችና የአትክልት ቦታዎችም ስላሉኝ ሁሉንም አንተ ትወርሳለ። አባ ሙሴም ሰምቶ ደነገጠ። እኔ መነኩሴ ስሆን ይህን እንዴት አደርጋለሁ አለ።
የተመረጡ ጻድቃን ሲሆኑ ሚስቶች የነበሯቸው አብርሃምን፣ ሙሴን፣ ዳዊትን ከብሉያት መጻሕፍት ምስክር ማስረጃ አድርጎ አመጣለት። በዚህም ወደ ተንኮሉ ልቡን አዘነበለው። በውስጡ ያጌጠች ሴት ልጅ ያለችበትን የተሸለመ አዳራሽ አሳየውና ከዚያም በኋላ እንደ ሞተ ሆነ። አባ ሙሴም አይቶ በለዩ አለቀሰ፣ ገንዞም ቀበረው። ልጅቷ ወዳለችበት ለመግባት በፈለገ ጊዜ ጥቅል ነፋስ ነፍሶ የኋሊት ጣለው። ከዚህ በኋላ ልቡ ሊመለስለት አዳራሹንም ልጅቷንም የአትክልት ቦታዎቹንም አጣ። ፈጽሞ እያደነቀ ወደ ማደሪያው ተመለሰ። ከእንጨቱም ፍሬ ምግቡን ሊመገብ ፈለገ። በአፉም ውስጥ መራራ ሆነበት። በረሃብም ስለተጨነቀ ወደ ዱር ወጥቶ ሄደ። ከዚህም በኋላ በአህያው ላይ ተቀምጦ ወደ እስክንድሪያ በሚሄድ በሽማግሌ የነጋዴ አምሳል ሰይጣን ተገናኘው። መብልና መጠጥም ይዞ ነበር። አባ ሙሴንም ከእርሱ ጋር ወሰደው። ወደ አንድ አገር አድርሶ በዚያ ቤት ተወው። ዳግመኛም በገዳማዊት በመናኒት በምትኖር አምሳል ሰይጣን ታየው። እርሷም ውሃ የምትቀዳ መስላ ነው። ሥራውን ጠየቀችው። ሰይጣን እንደ ፈተነው ሁሉን ነገራት። በልቧም ሳቀችበት። ወደ ቤቷም ወስዳው አብልታ አጠጥታ ከዚያ በኋላ የጋብቻን ነገር አሳሰበችው። ብዙ ገንዘብም እንዳላት እርሷም የሟች ንጉሥ እንደሆነች ነገረችው። ልቡም እንዳዘነበለ አይታ እኔ አይሁዳዊት ነኝ፣ እኛም ብዙዎች ነን፣ ሃይማኖቱንም እስከ ካደ ድረስ በብዙ ተንኮል ተስፋ አስደረገችው። ዳግመኛም እንዲህ አለችው፣ ና ወደ በረሃ እንውጣና ያኖርኩትን ገንዘብ እንውሰድ ብላ ውሃ ወደ ሌለበት በረሃ ወሰደችው። ከተራራ በላይም ወጥታ ተለወጠችበት። እንዲህም አለችው፣ እኔ ብዙዎችን ያሳትኩ ሰይጣን እዚህ አንተንም ከገዳም አስመጣው፣ ሃይማኖትንም አስካድኩ። እነሆ በዚህ በረሃም መጥተ ነፍስህም ወደ ገሃነም ትወርዳለች። ይህንንም ብሎ ሰይጣን ከእርሱ ተሰወረ። በተመለሰ ጊዜም በቀኝም በግራም መንገድ አጣ። የሚጠጣውም ውሃ አላገኘም። ምድር ጠበበችው። በምድር ላይ ወድቆ በፊቱ ውስጥም አፈርም በተነ። ነፍሱን ከሥጋው ለመለየት እስከ ደረሰች ድረስ ተንከባለለ፣ ጮኸ። መሐሪና ይቅር ባይ ሰውን የሚወድ እግዚአብሔር ራራለት፣ ያጽናናው ዘንድ መልአኩን ላከለት። እርሱም ኀጢአት ተሰረየል፣ እስከ ሰባት ቀንም ታርፋለ፣ የእግዚአብሔር አገልጋይ ሳሙኤል ይቀብርሃል ብሎ አጽናናው። ሰላምታም ሰጥቶ ታረገ። ያን ጊዜም ሳሙኤል መጣ። ንጉሥ ኢጋቦም በበረሃ ውስጥ ወደ አነጻት ቤተ ክርስቲያን ወሰደው። እርሷም ገዳማውያን የሚሰበሰቡባት ተሰውራ የምትኖር ናት። ወደ እርሷም በደረሱ ጊዜ ቅዱሳን ተሰብስበው መሥዋዕትን ሲያሳርጉ አገኙና በአንድነት ሥጋውና ደሙን ተቀበሉ። ስንብትም ከሆነ በኋላ ከቅዱሳን መቃብር በረከትን ሊቀበሉ ከአባ ሳሙኤል ጋር አብረው ሄዱ። በዚያም ደርሶ አባ ሙሴ ሰገደ፣ ወዲያውም አረፈ። አባ ሳሙኤልም ቀበረው፣ ገድሉንም ጻፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በሁሉም ቅዱሳን በጸሎታቸው ይማረን ለዘላለሙ አሜን። በዚህችም ቀን የኢትዮጵያዊ አባ አንበስ የሰማዕት አባ ዲዮስቆሮስ ሰማዕት የሆነ የሊቀ ጳጳሳት ዲዮናስዮስ የዲያቆን በትንከል የብዙዎቹ የፋርስ ሰማዕታት የረፍታቸው መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።